ኤርሚ ዘኢትዮጵያ ዛሬ የምንመለከተው ዲአይዋይ ነው። ቤታችን ውስጥ ባለን ነገር ስትር አድርገን ነገሮቻችንን ማስቀመጥ እንዴት እንችላለን? ባለን ነገር ሌላ ተጨማሪ ነገር ሳንጨምር በቀላሉ ነገሮች የምናረጋቸው የምንሰራቸው መቼም ዛሬ በዚህ ዘመን ሁሉን ነገር በሸምቀቆ አስረን ከማስቀመጥ በክዳን ከድንን ማስቀመጥ እጅግ በጣም ቀላል ነው እና ቪዲዮው ይህን ያሳያል። ምናልባት ጠቃሚ ከሆነ ትጠቀሙበታላችሁ ብዬ አስባለሁ። ቪዲዮውን እንከታተል። በኋላ